ዜጎች የምርጫ ጠቀሜታንና አስፈላጊነትን ተገንዝበው በፍላጎትና በእውቀት ላይ የተመሰረተ ተሳትፎ እንዲያደርጉ ኃላፊነታቸውን እንዲወጡ በማድረግ ረገድ የመገናኛ ብዙሃን ሚና ከፍተኛ ነው ተባለ። ይህ የተባለው የኢትዮጵያ ብሔራዊ ምርጫ ቦርድ የመገናኛ ብዙሃን ተደራሽነትና ሚና በመራጮች ትምህርት ዙሪያ በተካሄደ የምክክር መድረክ ላይ ነው። አብነት ታምራት ተጨማሪውን አዘጋጅቶታል። የኢትዮጵያ ምርጫ ቦርድ በቀጣይ ለሚካሄደው ሀገር አቀፍ ምርጫ የተለያዩ ቅድመ ዝግጅት ስራዎችን እየሰራ መሆኑ ይታወቃል። ቦርዱ ለማህበረሰቡ የተሻለ ተደራሽነት ያለው የመራጮች ትምህርትና መረጃ አሰጣጥ ዙሪያ ላይ ከመገናኛ ብዙሃን ከተውጣጡ ተወካዮች ጋር ምክክር አድርጓል። የኢትዮጵያ ምርጫ ቦርድ ምክትል ሰብሳቢ አቶ ብሻ ታየለ መገናኛ ብዙሃን የመራጮችን ትምህርትና የምርጫ መረጃዎችን ከማድረስ አኳያ ከፍተኛ ሚና እንዳላቸው ተናግረዋል። ዋናው ከሚዲያ የሚተበቀው ነገር ዜጎች ለመራጭነት ውቀትን መሰረት አድርገው እንዲወጡ ማድረግ ነው እና ተሳትፏቸው ለማብዛት ነው አንዱ ትልቁም ነገር። ስለዚህ ተሳታፊ ቁጥር ያበዛል፣ በውቀት ላይ መሰረት ያደረገ ምርጫ ያንዳንዱ ሰው እንዲያደርግ ያደርጋል እና ሚዲያ እንግዲህ ሚናው ይሄንን ህብረተሰቡ ጋር እንዲደርስ ሲደረግ ህብረተሰቡ በትኩረት እንዲያየውና እንዲጠቀምበት ተሳትፎን ከፍ የሚያደርግበት ሁኔታ የሚያመቻችበት ንውቀት ከፍ ማድረግ ነው። አዌርነስ ምን ነው ማለት ነው? እሱን ከፍ ማድረግ ነውና ይሄን ብቻ አይደለም ሰላማዊ ሆኖ የሚሄድበትን መንገድ የማመቻቸትም ኃላፊነት አለ። የተለያየ የፖለቲካ ፕሮግራም ያላቸው የተለያየ ፓርቲዎች ናቸው ያሉትና እነሱንም ጭምር የመግራት ኃላፊነት አለበት ሚዲያው ብለን እናምናለን። ምርጫ ቦርዱ በቀጣይ ወደ ህብረተሰቡ ሊያደርስ ያዘጋጀው የመራጮች ትምህርት 3 ምዕራፎች አሉት ያሉት ምክትል ሰብሳቢው ትምህርቱ በቅድመ ምርጫ፣ በምርጫ ወቅትና በድረ ምርጫ ወቅት ተከፋፍሎ መቀመጡን አንስተዋል። የዚህ የመራጮች ትምህርት በምርጫው ሂደት ውስጥ 3 ደረጃ አለው። ቅድመ ምርጫ፣ በምርጫው ጊዜና ከምርጫው በኋላ ያለው ነገር እና በእነኚህ 3 ጊዜ ውስጥ የሚሰጡት ትምህርቶች ምንም እንኳን ተለያዩ ባይሆንም ተያያዥነታቸው እንደተጠበቀ ሆኖ ግን በወቅቱ ባላቸው ጉዳዮቹ ተፈጥሮ ምክንያት በተወሰነ ደረጃ ይለያያል። ለምሳሌ ከምርጫ በፊት የሚሰጠው ትምህርት መራጩ በእውቀት ላይ መሰረት ያደረገ ንቁ ተሳትፎ እንዲያደርግ የሚያደርግ ነው። ከምርጫው ውጤት በኋላ ደግሞ የሚኖረው ትምህርት ምን መምሰል አለበት? ውጤቱን በጸጋ መቀበል ወይም ውጤቱን ለመገዳደር የፈለገም ደግሞ በሰላማዊ መንገድ በተቀመጡት ስርዓቶች መሰረት እንዴት እንደሚገዳደረው የማሳየት ጉዳይ ነው። በመድረኩ ከተለያዩ መገናኛ ብዙሃን የተውጣጡ ተወካዮች ምላሽና ማብራሪያ የተሰጠባቸው ሲሆን በቅድመ ምርጫ፣ በምርጫ ወቅትና በድረ ምርጫ ወቅት መገናኛ ብዙሃን ህግና ስነምግባርን በተላበሰ መልኩ ሊዘግቡ እንደሚገባም ቦርዱ አሳስቧል።